ማለት የሚያሳይ ጥቅስ ነው። በፊት ለፊታችሁ የተከፈተ በር ምን ብያችኋለሁ? ሰጥቻችኋለሁ። ስለዚህ በስደት ያላችሁ በጭንቅ በችግር በመከራ በዚሁ ላይ ያላችሁ እግዚአብሔር ይድረስላችሁ። የሁሉ መቤታችን ቅድስት ድንግል ማርያም ከእናንተ ጋር አትሁን። እንዲህ ሊያጽናኑ ዙሪያችን የከበቡን ብዙ ቅዱሳን አሉ። ቤተሰቦቼ እንዲህ ሊያጽናኑ መከራችን ሊያርቁ ጉልበት ሊሰጡን ዕብራውያን 12:1 ላይ ዙሪያችሁ እንደ ደመና የከበቧችሁ ብዙ ቅዱሳን አሏችሁ ይላል። ብዙ ቅዱሳን ሊያጽናኑን እንደናንተ በመከራ ተፈትነን ያለፍነው አይዟችሁ ሊሉን እንደናንተ ተረበናል፣ ተጠምተናል፣ ተቸግረናል፣ ታርዘናል፣ ታመናል፣ ተሰደናል፣ ተወግረናል፣ አይዟችሁ እግዚአብሔርን አጥብቀን በመያዛችን ከእሱ ጋራ የበለጠ የአባትነትን የልጅነታችንን ጉዳይ አጥብቀን በመያዛችን ቸርነቱ ከፊት ቀድሞ ተሻግረናል እና ትሻገራላችሁ ይለናል። እግዚአብሔር ያሻግረን። ሀገራችን ኢትዮጵያን ሰላም ያድርግልን። የተጨነቁትን ያጽናናልን። የተወለዱትን ያሳድግልን። የሞቱትን ነፍሳቸውን ይማርልን። ያለነውን ለንስሐው ለቅዱስ ሥጋው ለክቡር ደግሞ እግዚአብሔር ያብቃን። ካበዛውባችሁ ይቅርታ። እህቴ በርቺ፣ ተጽናኝ። እግዚአብሔር ከሁላችን ጋር ይቆየን። አሜን። መምህር በጣም ቃለ ሕይወት ያሰማልን። ዓለም ነች መሰለኝ እንደዚህ ሁሉ ያናገረችን። ምናልባት የሰው ልጅ ተስፋ መቁረጥ በጣም የመጨረሻ መሆን እንኳን የለበትም። አንድ የሆነ ቪዲዮ እያዩ ነበረ። እንደዚህ አረብ ሀገር ያለች አንድ ሴት ስትንጠለጠል በጣም የሚዘገንን ነገር ነው የምናየው። የፈለገ ነገር ቢሆን የፈለገ ነገር ቢመጣ በዚህ ያክል ደረጃ ይህንን ያክል የሚያስመርረን ነገር ሊኖር አይገባም። የሰው ልጆች ፈተና ያሉ፣ አዎ ብዙ ፈተና አለ። መቼም በምድር ሳላችሁ ፈተና አለባችሁ ነው የሚለው ቃሉ እንኳን። ስለዚህ ፈተናዎች አሉ። ያንን ያክል ግን አስመርሮ በዚህ ያክል ደረጃ ኑሮን የሚያስጠላ ግን መሆን ግን የለበትም። ምናልባት እኔ ከዚህ ጋር በተገናኘ ለእኔ ሞዴል የሚሆኑ በጣም ጸሎታቸው፣ ዝማሪያቸው በጣም ደስ የሚለኝ ከእግዚአብሔር ቃል ሌሎቹም አሉ። እርግጥ ግን እኔ በጣም መወዳቸው እነ እምባቆም አሉ። የእምባቆምን ታሪክ ማየት ትችላላችሁ፣ እንዴት እንደሚጽናና ምዕራፍ አንድ ላይ በጣም ያለቃቅሳል። የእምባቆም መጽሐፍ ሶስት ነው ያለው፣ ምዕራፉ ራሱ ሶስት ነው ያለው እና ምዕራፍ አንድ ላይ በጣም ያለቅሳል። ነቢዩ እምባቆም አቤቱ እኔ ትጮ የማትሰማኝ እስከ መቼ ነው እያለ ያለቅሳል እምባቆም። እንግዲህ በባቢሎናውያን ምርኮ ውስጥ ነበሩ የነበሩት እና ስለ ግፍ እኔ ወደ አንተ ጮኋለሁ፣ አንተ ለምንድን ነው የማታዳምጠኝ? የምንበደለውን በደል ለምንድን ነው የማታየው? ከጠማማ ሰዎች ጋርስ ለምን ዝም ትላለህ? ለምንድን ነው የማትመለከተው? ጥፋትንና ግፍን ለምን አይተህ ዝም ትላለህ? ጠብና ክርክር በዝቷል ብሎ ነቢዩ እምባቆም በጣም ያለቅሳል። እንግዲህ ምዕራፍ አንድ ላይ ምዕራፍ አንድን ካያችሁት ሙሉ እልቅሻ ብቻ ነው። ምዕራፍ ሁለትን ደግሞ አልፋችሁ ደግሞ ስታዩ ትንሽ ይጽናናና ተጽናንቶ ታገኙታላችሁ። ከዛ በኋላ ምን ይላል? እኔ ግን ይላል ከዛ በኋላ በመጠበቂያዬ ላይ እቆማለሁ ይላል። መጠበቂያ በመጠበቂያዬ ላይ ማለት በጸሎት ቦታዬ ላይ እግዚአብሔርን በመጠበቅበት ቦታ ላይ በአርምሞ ስፍራዬ ላይ ቆሜ እግዚአብሔርን ጠብቋለሁ፣ በአምባዬ ላይም እወጣለሁ ብሎ ይናገራል። እና ምናልባትም በመጠበቂያዬ ላይ የምወጣው የሚለው የሚናገረኝን ነገር ሰማ ዘንድ ስለ ክርክሬም የሚመልስልኝን አውቅ ዘንድ እመለከታለሁ ብሎ ነቢዩ እምባቆም ምዕራፍ ሁለት ላይ ይናገርና ሶስት ላይ ደግሞ ሄዳችሁ ደግሞ ስታወጣውን ከዛም አልፎ ደግሞ እንደውም ምን ይላል? አቤቱ ዝናን ሰምቼ የፈራው። አሁን መጀመሪያ ምዕራፍ አንድ ላይ ያለቀሰው ለቅሶ ተረሳው። በቃ ይህ አለ አይደለም፣ ልክ እንደ ጤዛ የሚለው መጽሐፍ ቅዱስ ጠላቶቻችሁ ልክ እንደ ጤዛ ናቸው። ስትሄድ ታያቸዋለ፣ ስትመለስ ግን አታገኛቸውም። ጤዛ ጠዋት አለ፣ ትንሽ ቆይታችሁ ብትመለሱ ግን የለም። እና ስለዚህ ምንድን ነው እሱ የሚለው ምዕራፍ ሶስት ላይ አቤቱ ዝናን ሰምቼ ፈራው ብሎ ካለ በኋላ አቤቱ በዓመታት መካከል ስራህን ፈጽም፣ በዓመታት መካከል ትታወቅ፣ በመዓት ጊዜ ምሕረትን አስብ ካለ በኋላ እኔ በጣም የሚያጽናናኝን ቃል ላንብብልሽ። ምናልባት እህቴ ላንብብልሽ። ምዕራፍ ሶስት ቁጥር ከአስራ አምስት ጀምሮ እኔ ሰምቻለሁ ይላል። ከዛ በኋላ እኔ ሰምቻለሁ፣ ልቤም ደነገጠብኝ፣ ከድምፁ የተነሳ ከንፈሮቼ ተንቀጠቀጡ፣ መንቀጥቀጥ ወደ አጥንቶቼ ውስጥ ገባ፣ በስፍራዬ ሆኜ ተናወጥኩ። ሉክ በስፍራ ያ ሁሉ ጥያቄ ያለበት ሰው እኮ ነው። በስፍራዬ ሆኜ ተናወጥኩኝ፣ ተንቀጠቀጥኩኝ፣ እንዲሁም መንቀጥቀጡ ወደ አጥንቶቼ ውስጥም ዘልቆ ገባ እያለ ነው። ከዛ በኋላ ሚላ በሚያስጨንቁን ህዝብ ላይ እስኪመጣ ድረስ የመከራን ቀን ዝም ብዬ ጠብቃለሁ። ከዛስ
አሁን ዝም ብሎ የሚጠብቀው የመከራን ቀን ዝም ብሎ የሚጠብቀው በምን ኮንዲሽን ላይ ሲቹዌሽን ውስጥ ቢሆን ነው ብሎ ሲያብራራው ምን ይላል? ምንም እንኳን በለስ ባታፈራ ይላል። ከዛ በኋላ ይወላችሁ በደንብ ስሙኝ። ምንም እንኳን በለስ ባታፈራ በቪዲዮ ሲሆን እንትን ይላል መሰለኝ መምህር፣ ለዛ ነው ምንም እንኳን ኮኔክሽኑን ያበላሽዋል። ምንም እንኳን በለስ ባታፈራ አንድ ታብታብ አድርጉ እስቲ። በወይራ ሀረግ ፍሬ ባይገኝ የወይራ ስራ ቢጎድል፣ ይወላችሁ በደንብ ካልሰማሽኝ ስሚኝ። ምንም እንኳን በለስ ባታፈራ በወይራ ሀረግ ፍሬ ባይገኝ የወይራ ስራ ቢጎድል፣ እርሾችም መብልን ባይሰጡ በጎችም ከበረቱ ቢጠፉ ላሞችም በጋጡ ውስጥ ባይገኙ። አያችሁት እንግዲህ ምን ቀረሽ? ምን ቀረው? ይሄ እኮ ሰውዬ እኔ ያው ምን ቀረው ላለው ይኸው ሉክ። ምንም እንኳን በለስ ባታፈራ እንግዲህ በለስ ያለውን ቦታ ታውቃላችሁ፣ ለእስራኤላውያን በተለይ ያለውን ቦታ ታውቃላችሁ። በተለይ በምድረ በዳማው ስፍራ ላይ በለስ በጣም ኢምፖርታንት የሆነ ምግብ ነው። ምንም እንኳን በለስ ባታፈራ አንድ በወይንም ሀረግ ፍሬ ባይገኝ ወይንም ባይኖር ጥሩ ሁለት የወይራ ስራ ቢጎድል ሶስት እርሾችም መብልን ባይሰጡ ሉክ እንግዲህ እርሾችም መብልን ባይሰጡ በቃ ምንም በቆሎም ስንዴ ምንም የለም። እርሾችም መብልን ባይሰጡ በጎችም ከበረቱ ቢጠፉ ላሞችም በጋጡ ውስጥ ባይገኙ። አየሽው? እኔ ግን በእግዚአብሔር ደስ ይለኛል በመድኃኒቴ አምላክ ሐሴትን አደርጋለሁ ካለ በኋላ ጌታ እግዚአብሔር ኃይሌ ነው፣ እግሮችንም እንደ ዋላ እግሮች ያደርጋል፣ በከፍታዎችም ላይ ያስኬደኛል። አየሽ ይሄ ሁሉ ነገርም ጠፍቶ ግን እግዚአብሔር አምላክ ምን ነው አለ? ኃይሌ ነው አለ። ማለት አሁን ኃይላችን መሆን ያለበት በመከራም በምንም በምንም ይሄ ሁሉ ነገር እንኳን ባይኖር እንኳን ኃይልሽ መሆን ያለበት እግዚአብሔር ነው እና እግሮችን እንደ ዋላ እግሮች ያደርጋል። ምናልባት የዋሊያን እግሮች ሰርች አድርጊ ጉግል ላይ ግቢና፣ በጣም ጠንካራ እግር ነው ያላት። ቀጥ ያለ ማውንቴን ተራራ ላይ መቆም የሚችል እግር ነው ያላት። አየሽ እግሮችንም እንደ ዋሊያ እግሮች፣ ችግር አለ መከራ አለ፣ ግን የምትቆዩበትን ቦታ እግሮችሽን ልክ እንደ ዋሊያ እግሮች ያደርጋል። ከፍታ ላይም ብትሆኝ ማይመች ቦታ ላይም ብትሆኝ እንደዛ አድርጎ እግዚአብሔር ያቆምሻል። ምናልባት አንድ ጥቅስ ልጨምርልሽ እስኪ እንደው ስለ ሙሴ ታውቂያለሽ? ቆይ ከሙሴ በፊት ስለ ኢዮብ ላንሳልሽ። ኢዮብ እንግዲህ ምን እንዳለው እግዚአብሔር ከእግዚአብሔር ጋር እንዴት እንደተጨቃጨቀ የምታውቂ ከሆነ ታውቂያለሽ። በጣም ተጨቃጭቋል ኢዮብ ከእግዚአብሔር ጋር በጣም ተጨቃጭቋል እና በጣም ብዙ ምጉት ውስጥ ነበረ የነበረው እና ከዛ በኋላ መጨረሻ ላይ ምን አለ? ምዕራፍ 42ን ስታዩ መጨረሻ ላይ ኢዮብም መለሰ እግዚአብሔርንም እንዲህ አለው ይላል። አሁን ያ ሁሉ ጭቅጭቅ ካረገ በኋላ እንዶ በቃ እኔ ብሞት ይሻለኛል ምናምን ካለ በኋላ የተወለደበትንም ቀንም ጭምር እኮ ረገመ ነው የሚለው። ግን መጨረሻ ላይ ምን አለ? ከእግዚአብሔር ጋር በተነጋገረ ጊዜ እኔ የማልረባ ምናምንቴ ነኝ ይላል ምዕራፍ 41 ላይ። ምዕራፍ 42ን ደግሞ እኒው ከሁለት ጀምረን ምንድን ነው የሚለው? ሁሉን ታደርግ ዘንድ ቻይ እንደሆንክ ይለዋል። አየሽ ሁሉን ታደርግ ዘንድ ቻይ እንደሆንክ፣ የሚገርም እኮ ቃል እኮ ነው። ሀሳብህም ይከለከል ዘንድ ከቶ እንደማይቻል አወቅኩኝ። ያለ እውቀት ምክርን የሚሰውር ማን ነው? ስለዚህ እኔ የማላስተውለውን የማላውቀውን ድንቅ ነገር ተናግሬያለሁ። እባክህን ስማኝ፣ እኔም ልናገር እጠይቅህም አለው፣ አንተም ተናገረኝ። መስማትን በጆሮዬ በመስማት ሰምቼ ነበር፣ አሁን ግን አይኔ አየችህ። ስለዚህ ራሴን እንቃለሁ፣ በአፈርና በአመድ ላይ ተቀምጬ እጸጸታለሁ። አንተ ሁሉን ማድረግ ትችላለህ። ልክ ሙሴ እንዳለ ሙሴ ወደ ከነአን አትገባም በተባለ ጊዜ እኮ አላማረርም እኮ የሸሩን ወይ ለረድኤት በደመናት ላይ እንደሚሄድ እንደ እግዚአብሔር ያለ ማንም የለም አይደለም ያለው። መኖሪያ የዘላለም አምላክ እግዚአብሔር ነው ነው ያለው። ማለት እንደ እግዚአብሔር ያለ ማለት ሰው አትገባም እየተባለ ይህን 40 ዓመት ሙሉ ለፍቶ 40 ዓመት ሙሉ እንደ እስራኤል ያሉ እስራኤላውያንን መሸከም ለአንድ ቀን በጣም ከባድ ነው። አስቸጋሪ ህዝቦች ናቸው። እስራኤላውያንን ለ40 ቀን ሙሉ ተሸክሞ ያን ሁሉ ችግር የተጋፈጠው ሙሴ እግዚአብሔር አትገባም ባለው ጊዜ አልተሳደበም፣ አልተነጫነጨም። ራሴን ነው ማጠፋው አላለም። ምንድን ነው ያለው? እንደ እግዚአብሔር ያለ ማንም የለም። እስራኤል ሆይ የሽሩን ሆይ የተመረጠ ህዝብ ማለት ነው። የሽሩን ሆይ ለረድኤት በደመናት ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም ነው ያለው። በቃ መኖሪያ የዘላለም አምላክ እግዚአብሔር ነው። በቃ ተረዳለቅ። ስለዚህ እህቴ አሁን አንቺም በብዙ ቃል ለማጽናናት እኔ አልችልም። እርግጥ ፈተና በጣም ብዙ ፈተናዎች አሉ፣ በጣም ብዙ ትግሎች አሉ። ይሄ ማንም ጋር እኔም ጋር አለ፣ ሌሎች ሰዎችም ጋር አለ እና
ባለሽ በትምነት እኔ አሁን ኦርቶዶክስ ሁኚ ፕሮቴስታንት ሁኚ ሙስሊም ሁኚ አይ ዶንት ኖ አላውቅም፣ ግን ሰው ነሽ እህታችን ነሽ። ምንም ሁኚ ምን የሚያጽናናውን የእግዚአብሔርን መንፈስ ፈልጊው። እግዚአብሔር ሁሉም ቦታ አለ፣ ከአንቺ ጋር አለ። እዛም አሁን አንቺ ባለሽበት ቦታ ላይም አለ መንፈሱና፣ ባለሽበት ቦታ ላይ ሆነሽ እግዚአብሔርን ፈልጊው። ከክፉ ስራ ራቂ፣ ክፉ ከማድረግ ራቂ፣ ከክፋት ራቂ፣ ከተንኮል ከሐሜት ራቂ። እግዚአብሔርን ከሚያሳዝኑ ስራዎች የስጋ ፍሬ ተብለው ከተጠቀሱ ስራዎች ሁሉ ራቂ። ራስሽን በአርምሞ አኑሪ፣ በሱባኤ ኑሪ፣ ጸሎትን አድርጊ። ልንገርሽ እኔ ምክንያቱም እግዚአብሔር በባህሪው እኔ ከእግዚአብሔር ባህሪ በጣም የሚገርመኝ እግዚአብሔር እኔ ቀድሜ ጠጋችኋለሁ አይልም፣ እኔ ቀርባችኋለሁ አይልም፣ ቅረቡኝ ቀርባችኋለሁ ነው። ይኸው ስትጸልይ እንኳ ምንድን ነው የምትይው? በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁ በምድር ትሁን፣ የዕለት እንጀራችንን ዛሬ ስጠን፣ እኛም የበደሉንን አይደለም ይቅር እንደምንል መጀመሪያ መነሻው እኛ ጋር ነው ያለው። እኛም የበደሉንን ይቅር እንደምንል በደላችንን ይቅር በለን ነው። አየሽ፣ እኔ የበደሉኝን ይቅር ሳልል እግዚአብሔር ይቅር ይለኛል ማለት ዘበት ነው፣ የማይታሰብ ነገር ነው። አየሽ፣ ስለዚህ የበደሉኝን ይቅር ስል እሱ በደሌን ይቅር ይልኛል። ያችሁ ከዛ ደግሞ ሌላም ደግሞ ልጨምርልሽ፣ አንኳኩ ነው ያለው። ይከፈትላችኋል፣ ይከፈትላችኋል። አንኳኩ አላለም እኮ፣ አንኳኩ ይከፈትላችኋል። ፈልጉኝ ታገኙኛላችሁ፣ አይደለም እንዴ? ፈልጉኝ። እግዚአብሔር ሁል ጊዜ ከኛ ነው እንዲጀመር የሚፈልገው ፍቃድ ስላለን። ስትፈልጊው ታገኘዋለሽ፣ ስታንኳኪ ይከፈትልሻል፣ ስትጸልይ ይመለስልሻል። ሳትጸልይ ምላሽ የለም፣ ሳታንኳኪ የሚከፈትልሽ በር የለም። አየሽ፣ ይቅር ሳትይ ይቅር አትባይም። ስትሰጪ ትባረኪያለሽ፣ ስጡ ትባረካላችሁ። መስጠት የበረከት ምንድን ነው? ቁልፍ ነው። ፕሮቴስታንት፣ ኦርቶዶክስ፣ ሙስሊም ስለሆንክ አይደለም። ይሄ ፕሪንስፕል ነው። እግዚአብሔር የሚሰጡ እጆችን ይባርካል፣ ያመነ የሚሆን ያላመነ። ስለዚህ ስትሰጪ እግዚአብሔር ይባርክሻል። ካልሰጠሽስ የለም፣ አትባርክ። ኪንኪ ነው የምትሆኚው። የኪንኪ ሰዎች እጃቸው የማይፈቱ ሰዎች ኪንኪ ይባላሉ። ኪንኪዎች የማይሰጡ ሰዎች ናቸው። እጃቸው የማይዘረጋ ሰዎች አያገኙም በቃ። ምክንያቱም ይሄ ካቶሊክ ስለሆንክ ፕሮቴስታንት ስለሆንክ ኦርቶዶክስ ስለሆንክ ስትሰጥ ይሰጣል። ስራ ማለት እሱ ነው፣ አንድም እሱ ነው። ምጽዋትን ማድረግ ለሚሰጥ ይሰጠዋል። እና እግዚአብሔር የፕሪንስፕል አምላክ ነው። ስትፈልጊ ነው የምታገኘው፣ ስትጸልይ ነው የምታገኘው፣ በአርምሞ ውስጥ ስትሆኝ ነው የምታገኘው። አንዳንድ ጊዜ እኛ እንደፈለግን እየሆንን እንደ በቀደሟ ልጅ እዛም ተኛለው እዚህም ተኛለው ብላ እንደመጣችው ልጅ ማለት ነው። እዛም እየተኛን እዚህም እየተኛን ከሆነ ራሳችንን ነው ማየት ያለብን። ምክንያቱም እግዚአብሔር ኃጢአተኛውን ጻድቅ አይልማ። እግዚአብሔር ጻድቅ አምላክ ነው። እኔ አሁን ገንዘብ ከሰጠሽኝ ምናልባት ላቆለጳጵስ ይችላለሁ፣ ዋው ምናድር ይችላሉ። እግዚአብሔር ጋር ደግሞ እንደዚህ አይነት ቀልድ የለም። ኃጢአተኛውን ጻድቅ አይልም እሱ፣ ጻድቁንም ኃጢአተኛ አይለውም። መስክሮላቸዋል እኮ ለነ ሙሴ፣ ለነ ዳዊት፣ ለነ ሰለሞን አይደለም፣ ለታላላቅ አባቶቻችን መስክሮላቸዋል እኮ። እንደ ልቤ ተብሏል እኮ የማልደበቃቸው ብሏል እኮ እግዚአብሔር። ጻድቅ ብሏል እኮ ሎጥን፣ አብርሃምን፣ ኢዮብን አይደለም እንዴ? ብዙዎችን ጻድቃን ብሏቸዋል። እናንተ ጻድቅ ናቸው ብሏቸዋል እኮ። ይመሰክርልሻል፣ ጻድቁን ጻድቅ ይላል። ከጠማማው ጋር ደግሞ ጠማማ ነው እግዚአብሔር እኮ። ስጠሚ እሱም ይጠማል። ለቅኖች ቅን አለው አይደለም እንደ ዘማሪው። ከጠማሞች ጋር ደግሞ አንተ እንደዚያው ነህ አለ። አልፈራም እኮ ዳዊት እኮ አልፈራም ይሄን ነገር ሲል፣ አንተ ከጠማሞች ጋርም እንደዚያው ትጠማለህ አለ። በቃ እኛ ስንጠም እግዚአብሔር ይጠምብናል። እኛ ስንቀና እግዚአብሔር ይቀናልናል። አያችሁ? ስለዚህ እኛ እኔንም ጭምር ነው ያለንበትን ህይወት መፈተሽ ያስፈልጋል። ክርስትና በልክ መኖር ነው። ልክን አውቆ ልክን አውቆ በልክ መኖር ኢዝ ኮልድ ክርስቲያኒቲ። ክርስቲያኒቲ በልክ መኖር ነው። በነገራችን ላይ በልክ መናገር፣ በልክ መብላት፣ በልክ መልበስ፣ በልክ ማስተማር፣ በልክ መራመድም ጭምር እኮ ልክ አለው እኮ በክርስትና እርምጃ እንኳን ልክ አለው። አበላል እኮ ልክ አለው አይደለም? አጠጣጥም እኮ ልክ አለው። ማርም ሲበዛ እኮ ይመራል አይደለም የሚባል። ስለዚህ ክርስትና በራሱ ፕሪንስፕሉ በልክ መኖር ነው። ስለዚህ እኛ ልካችንን ግን ስናልፍ፣ ከልክ ስናልፍ አንዳንድ ጊዜ መደቆስ መፈተን ይመጣል። ግን ቢሆንም አሁንም ቢሆን በራሳችን ሀሳብ እንፈተናለን። ያ ማለት እግዚአብሔር አይፈትነንም ማለት አይደለም። እግዚአብሔርም ይፈትነናል። ኢዮብም ፈትኖታል። እግዚአብሔርም ይፈትነናል።
በእግዚአብሔር ምን እንፈተናለን ግን እግዚአብሔር ይፈትነን ከምናችን በላይ አይደለም ከአቅማችን በላይ አይፈትነንም ይላል እኛ በራሳችን ምኞት ስንፈተን ነው እንጂ ከአቅማችን በላይ ምን እንፈተነው በራሳችን ችግር በራሳችን ጥፋት ነው እንጂ እግዚአብሔር ሲፈትነን ከአቅማችን በላይ በሆነ ፈተና አይፈትነንም ብሎ ሐዋርያው ቅዱስ ጳውሎስ ያስተምረናል ማለት ነው ስለዚህ እህት ዓለም እንግዲህ ያለሽበት ነገር እኔ አላቅም ሃይማኖትሽን ማላቅም ራትሽን በአርምሞ እንድትመለከች ያችን ልጅ ልክ እንደመከርኳት እንደዚህ ወደ አርምሞ ነው መመራው እኔ ወደ ቤተ ክርስቲያን ነው መመራው ሰዎች አጣ ሰራን ምን እናርግ ባሉኝ ጊዜ ሂዱ ወደ ለካህን አሳዩ ነው ማለት ራሳችሁን ለካህን አሳዩ እንደዛ ነው ጌታም እንደዛ ነው ያለው ሂድና ራስን ለካህን አሳይ ነው ያለው እኮ ሂድና ራስን ለካህን አሳይ ነው ያለው ሄደሽ ለካህን ለአባትሽ ለንሳ አባትሽ ራስሽን ማሳየት ይገባሻል የሚል ምክር መስጠት ፈልጋለሁ ምናልባት ሚኪ የምትለው ነገር ካለ ጨምርበትና ቤቲ እሽጥያለሁ ኬኩን እንቀጥላለን አንድ ለሶስት ጥቅሶችን ጨምርላትና ታምብ እንዲህ አይነት መንፈስ የሚመጣባችሁ ሰዎችን እንቢበሉት ያዕቆብ መልእክት ምዕራፍ 4 ቁጥር 7 ላይ ያዕቆብ 4 7 ላይ ኬኩንዬ በደንብ በእውነት ቃሉ ተሰማልኝ ያዕቆብ 4 7 ላይ ዲያብሎስን እንቢበሉት ከእናንተ ይርቃል ይሸሻል ኃይሉን ስላጣ ማለት ነው እንቢበሉት ከእናንተ ይርቃል ይሸሻል እግዚአብሔርን እሺ በሉት ወደ እናንተ ይቀርባል ልክ መዝሙር 33 ቁጥር 5 ላይ እንዳለው ቅረቡ ሀቤሁ አያበርህልክሙ ወደ እግዚአብሔር ቅረቡ እርሱም ያበራላችኋል እጃችን ላይ ተስፋው ይያለ እጃችን ላይ መዳንቱ ይያለ ለምን ተመማለን እጃችን ላይ ብርሃን ህይወት የሆነ አምላክ ይያለ ለምን ምን አጠን ነው ሁሉም አለ ስለዚህ እግዚአብሔርን ተስፋ ማድረግ ይገባል ስለዚህ በዚህ በትንቢተ ሚክያስ ሁለት ስላሉ ሚልኪያስና ሚክያስ አለ ሚክያስ ጥቅስ መጽሐፉ ዘወች ትንቢተ ሚክያስ ምዕራፍ 7 ቁጥር 8 ላይ ከቁጥር 7 ጀምሮ እንዲሚያጽናና ቃል እናገኛለን ሚክያስ 7:7 ላይ እኔ ግን ወደ እግዚአብሔር መለጠፍ የምትችሉ ጻፉት ሚክያስ 7:7 እኔ ግን ወደ እግዚአብሔር መለከታለሁ የሚያድነኝ አምላኬንም ተስፋ አደርጋለሁ አምላኬም ይሰማኛል ይነጋል አይደል ያባራል አይደል ይነጋ ይመጣል ይሰማኛል ተስፋ አደርጋለሁ ስለዚህ በወድቅ እነሳለሁ በጨለማ በቀመጥ እግዚአብሔር ብርሃን ይሆነኛል የጠላቴ መዘባበቻ አልሆንም ጠላቴ ሆይ ደስ አይበልህ ዝክሪ ለምን ደስ አይበል ጠላቴ ሆይ በወድቅ ምን እላለሁ እነሳለሁና ያንተ መዘባበቻ አልሆንም እነሳለሁ በደል ሊሆን ይችላል ተስፋ የሚያስቆርጠን አጣት ሊሆን ይችላል ተስፋ የሚያስቆርጠን ሰይጣን አጣት ያሰራንና የሞተውን ነገር የበሰበሰውን የሸተተውን ነገር ቅዱስ ንጹህ አርጎ አምጦ ኃጢአት የሆነ ይዘፍቀንና ልክ ኃጢአት ካሰራን በኋላ አዘቅት ውስጥ እንዳለን ያሳየናል ይሄ ነው ስራው ተስፋ ማስቆረጥ የእግዚአብሔርን ማህሪነት እንዳናየናችን ይጋርዳል ሊታርግሽ ትገበያለሽ እንዲረክሰሽ ሸተሽ ሊል ይችላል ይህን ቋንቋ መጠቀም ባል እንዴት እንዲያርገ ይላል በቃ ስራው ይሄ ነው እግዚአብሔር ግን ተስፋ ይሰጣል እግዚአብሔር ግን በደልን ኃጢአትን ያረቃል ምን አለ ታዲያ እናንተ ደካሞች ኃጢአት ሸክም የሆነባችሁ ሁሉ ወደ እኔ ቅረቡ እኔም ሸክማችሁን ምን እላለሁ አቀላለሁ ስለዚህ እግዚአብሔርን ተስፋ እናድርግ ሚካ የሆነ ነገር ይናገርና አንድ የሚያጽናና አጭር ዝማሬ እኔ እንግዲህ በዚህ በጎርናና ድምጽም ቢሆን ትፈቅዱልኛላችሁ ዘምራለሁ ቀጥሎ እንደሚል አይቃለ ተሰማል ወላት ነው ያላችሁት እግዚአብሔር ባላጽናኝ ነውና ቢትን ባለን ሳለን መከራ አለብንና ሁሉ በሉ አልጋ ባልጋ ነገር አይኖርም ግን ከኩም እንዳነሳው በተለይ በአረብ ሀገር የሚኖሩ ወንድሞቻችን ያለባቸው ፈተና ብዙ ነው የሚሰሩት ስራ ረጅምም ከቤተሰብ ማደር የሚፈልጓቸው ብዙ ነገሮች ስለሚኖሩ እሱን በሌላ ቀን መወያየት እና መነጋገር ይቻላል ነገር ግን አንተ እንዳነሳችሁት ትልቁ ነገር ለዝችታችን የሚጠቅማት ነገር መጽሐፍ ቅዱስ ለትለት የምታነብበት ነገር በቅርብ ጸበል ላታገኝ ስለምትችል ያን መጽሐፍ ቅዱስ በምታነብበት ጊዜ ጸሎት በምታደርግበት ጊዜ ውሃ አድርጋ ደግሞ አምላኬ ሆይ ጸበል አድርግልኝ ብላ ስለት የምታለች ይደረገበትን ለምን ብዙ ጊዜ እንደዚህ አይነት ፈተናዎች ከመጽሐፍ ቅድም እንዳላችሁት ከኃጢአት ይመጣል
ከቤተሰብ የሚዋረሱ ብዙ ችግሮች ይመጣሉና እነዚህ እነዚህ ነገሮች ሁሉ ፈተና ሆነውባት ሊያሰቃዩዋትና እሷን የእሷን ህይወት ለመቅጠፍ ሴጣንም የራሱን ነገር ስለሚያደርግ ትልቁ ነገር እግዚአብሔርን ቃል መጽሐፍ ቅዱስን እያነበበች መዝሙሮችን እየሰማች ጸሎት እያደረገች እግዚአብሔር አምላክ ፍጹም ምሕረት እንዲልክላትና ወደ ቤቱ ወደ ህይወቱ እንዲያቀርባት በጸሎት የምትለምንበትን ነገር ነው እኔ አስተያየት ልሰጥ የምችለው። እንዳላችሁት ብዙ መጽሐፍ ቅዱስ ብዙ የሚያጽናና ቃል አለው በራሱና ያንን እያነበበች እግዚአብሔር አምላክ ምሕረቱን ቸርነቱን እንዲቀርባትና ይሄ የመጣባትን ፈተና እንዲያረቅላት ቅዱሳን መላእክቱ እንዲቀርቧት ደግሞ እግዚአብሔር አምላክ በጸሎት እያደረገች እንዲሁ ደግሞ በምንወያይበትን ቦታም ደግሞ እየገባች ሀሳቦችን እየተለዋወጠች ቃል እግዚአብሔር መስማት የሚያጸና የሚያጽናናና የሚያነጻም ከመሆኑ አንጻር እያጽናናት እያነጻት ደግሞ ለንስሐ ለስጋው ደግሞ ለተሻለው ህይወት ያደርሳታል። እና ከተቻለ ቤተክርስቲያንም ካለ በአቅራቢዋ ምናልባት ቅድም አሁን መምህራችን ምርቶም እንዳነሱ አንዳንድ ጊዜ የሰራ ነው ኃጢአት ከሳሽ ወቃሽ ሆኖ እኛ ከኃጢአቱ ሳንወጣ ኃጢአቱ ቀድሞን አልፎ ሄዶ እኛን በሞትና በስጋም ሊያሳጣን ስለሚችል ማለት ነው ወደ ቤተክርስቲያን ቀርባ ነፍስ አባቶች የምታገኝበት ነገር ካለ ከነፍስ አባት ጋር መመካከር ያላችሁት ሁሉ ከበቂ በላይ ነው። ስለዚህ መጽሐፍ ቅዱስን ማንበብ ጸሎት በማድረግ ወደ እግዚአብሔር መቅረብ ያስፈልጋል። እና እግዚአብሔር በቅዱሳን ህይወት ያጽናናል። ቅድም የኢዮብ ታሪክ አንስታችኋል፣ የዕንባቆም ታሪክ አንስታችኋል። እና በእነዚህ ሁሉ አባቶች እግዚአብሔር ስለሚያጽናና ዋናው ነገር እሱ ነው። ከዛ ውጭ እንደ ክርስትናም ደግሞ ከብርሃን ልጆች ይልቅ የዚህ ዓለም ልጆች ጠበብ የተባለው የብርሃን ልጆች የተባለው ሐዋርያት ናቸው። እኛ ደግሞ የዚህ ዓለም ልጆች የተባልን በዚህ ምድር ያለን ነው። እነሱ ዓለም ሁሉ ትተው የተከተሉ ናቸው። እኛ ግን ምንድን ነው ይህንን ምድርና የሰማዩን ምድር አሰናስለንና አመሰካክለን ኖረን የእግዚአብሔር መንግስት የምንኖር እስከመሆናችን አንጻር በዚህ ምድር ላይ ያለውን ነገር ፍጹም እንደ በቅድስናና በንጽህና ሳይሆን ዓለሙን በመምሰል ሳይሆን ነገር ግን ዓለሙን በምናሸንፍበት ጥበብ መኖር ስለሚገባ ከዛ አንጻር ነገሮችን በብልሃት በጥበብ ማየት ያስፈልጋል። እህታችን በተለያዩ ነገሮች ላይ እያነሳ ወደፊት እንመካከራለን፣ እንወያያለን። ነገር ግን ደግሞ እርስዎም መምህርም እንዳሉት ወደፊት በቀጣይ ኮሚቴን አመቻችቶ በተለይ በውጭ ሀገር ያሉ ሰዎች ያለባቸውን ፈተና እንዴት መመካከር አለብን የሚለውን ነገርም ሀሳብ አንስተን መነጋገር ይቻላል። ያስተማራችሁትን ትምህርት የሰጣችሁን ሀሳብ ሁሉ እግዚአብሔር አምላክ በአፈ መላእክት ይቀበልን ለማለት ነው። ሌላ የምጨምረው ነገር የለም። ወደ መጨረሻ ወደ ማጠቃለያው እንሄድና ምናልባት ቅድም አንድ ያነሳኋት ነገር ነበረች እና ኬኩዬ እሷን ልጨምር ነው። አዎ ጨምር ጨምር። አሁን አይ ቅድም ያነሳኋት በድርሳነ ሚካኤል ድርሳነ ሚካኤል ታኅሳስ ላይ የሚያነሳ ነገር አለ እና 82ኛዋ ቁጥር ላይ አናንያ ዛሬ ሚሳኤልን ያዳናቸው ሚካኤል ነው የሚል ነገር አለ እና ቅድም አንተ ስታስተምረን ገብርኤል፣ ሚካኤል፣ ሩፋኤል የሚል ሀሳብ አንስተ ስለነበረ ትንሽ ኢንፈንስ ሰጥቶ ለማለፍ ያህል ነው እና በዚሁ በድርሳነ ሚካኤላችን ላይ ምን ይላል? አንድ አምላክ በሆኑ በአብ ወልድ መንፈስ ቅዱስ ብሎ በታኅሳስ 12 ቀን ቅዱስ ሚካኤል አናንያ አዛርያ ሚሳኤልን ሊያድናቸው ወረደ፣ ወደ ባቢሎን ወረደ ይላል እና አንዳንድ ጊዜ ይሄን ነገር ሲያነቡ እንደ ያዳናቸው ገብርኤል አይደለም ወይ የሚል ነገር አለና ቤተክርስቲያናችን ይህን ትምህርት አስታርቃ ታስተምራለች። ምንድን ነው አለቃው ሳያውቅ የሚሰራ ነገር የለም እና የመላእክት ሁሉ አለቃ ሚካኤል ከመሆኑ አንጻር በሚካኤል ተገብቶ ገብርኤል ወርዶ አናንያ አዛርያ መሀል ተገኝቶ ያዳናቸው፣ ነገር ግን ቅዱስ ሚካኤል ሳያውቀው የሚደረግ ነገር የለም ብለው ሊቃውንቱ በዚህ ይፈቱታል። እና ቅድም ያነሳት ስለመሰለኝ በትምህርት መሀል እንደዚህ እንኳን ቢባል ለቅዱስ ሚካኤል እንኳን ቢሰጠው ድርሳነ ሚካኤልም ለቅዱስ ሚካኤል ቢሰጠው ቅዱስ ሚካኤል ሳያውቀው ገብርኤል የሚያደርገው ነገር የለምና ነው። የመላእክት አለቃ ሁሉ ሚካኤል ከመሆኑ አንጻርና ከዛ አንጻር የሚፈታ ነው የሚለውን ነገር ነው። እንዳስተማራችሁን የመከራችሁን ወንድሞቻችን እግዚአብሔር ቃል ቤት ያሰማልን። እግዚአብሔር ይስጥልን። ብዙ ለመናገር አይደለም፣ ክብረት ይስጥልን። እሺ ሚክዬ፣ እሺ ተቀብያለሁ። ምናልባት ቢኒ ገብቷል እና ሜሴጅ እየላከ ስለሆነ እስቲ አጭር ነገር ቃልና ኤስአርቲ ገብታችኋል፣ ቤቲም አለች። አንዳንድ ደቂቃ ልስጣችሁ የምትሉት ነገር ካለ እንደ በጣም ይቅርታ ቢኒ ገብቶ እኔ እዚህ መቀመጥ ጥሩ አይደለም እና እሱ የሚሰራው ነገር ይበልጣል ከኔ።